ቆያችሁኝ የኢዚ ሚክስ ቤተሰብ ሆናችሁ አዲስ ከሆናችሁ ለምለም እባላለሁ እንደተለመደው በአዲስ ስራ ብቅ ብያለሁ ዛሬ ይዤላችሁ የመጣሁት ያው እዚህ ጋር እንደምታዩት በተለየ መልኩ የተዘጋጀ ጤናማ የሆነ መልኩ የሚያምር የምንቸት አብሽ ወጥ ነው እንደምትወዱት ተስፋ አደርጋለሁ እንግዲህ አሁን ወደ አሰራሩ ሄዳለሁ አብራችሁኝ ቆዩ ያው እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች ሁሉ አዘጋጅቻለሁ በርከት ያለ ቀይ ሽንኩርት የተፈጨ ስጋ ድንች ናዕና ቃሪያ ቆስጣና ነጭ ሽንኩርትና ጅንጅብል አዘጋጅቻለሁ እና ይቅርታ ካሜራው ላይት በስቶበት ነው መሰለኝ ብዙ በደንብ ክሊር ሆኖ አይታይም እንግዲህ አሁን ወደ ስራው ሲሄድ ሽንኩርቱን መጀመሪያ ማብሰል ጀምራለሁ እዚህ ጋር ሽንኩርቱን ያበሰልኩኝ ደግሞ ከጎን የፈላ ውሃ አዘጋጅቻለሁ ቆስጣውን ስቲም አድርገዋለሁ በፈላ ውሃ ማለት ነው ያው እዚህ ጋር እንደምታዩት ቆስጣ አለኝ ያዘጋጀሁት ቆስጣ የፈላውን ውሃ ጨምርበትና ለአንድ ለሁለት ደቂቃ ቆየዋለሁ ከዛ ማውጥቼ ከቃሪያው ጋርና ከናዕናው ጋር ብሬ በጁስ ማሽን ፈጨዋለሁ እና እሱን ስፈጨው ምንም አይነት ውሃ አልተጠቀምም ያው ትንሽ ውሃ የሚኖረው የከስፒናቹ ላይ ተንጠፈጠፈ ካልሆነ ምንም አይነት ውሃ አልተጠቀምኩም ከዛ ይሄንን ያው ለአንድ ለሁለት ደቂቃ ያህል በደንብ አድርጌ እፈጨውና ከዛ ወደ ሽንኩርቱ እሄዳለሁ ማለት ነው ሽንኩርቱ እንደምታዩት ቆንጆ ሆኖ በስሏል ከዛም ዘይት ጨምራለሁ የተጠቀምኩት ዘይት ኦሊቭ ኦይል ነው አንድ 5 ወይ 6 የሚሆን የሾርባ ማንኪያ ዘይት ከዛም ትንሽ ጨው የሚገርማችሁ ነገር ይሄንን የምግብ አሰራር ቆስጣና ሚንት በመጨመር የሌላ ሀገር ዜጎች ይጠቀሙታልና እኔም ለምን በእኛ ምግብ አሰራር አልሞክረውም ብዬ ሞክሬው በጣም ቆንጆ ጣዕም ያለው ምግብ ስለሆነ ነው ለእናንተ ሼር ላደርግ የመጣሁት ከእናንተ ጋር ሼር ላደርግ የመጣሁት ከዛ ነጭ ሽንኩርትና ጅንጅብል አንድ 2 ሾርባ ማንኪያ የሚሆን እጨምራለሁ በመቀጠል እርድና የነጭ አዝሙድ የምትፈልጉትን ቅመም እናንተ የምትወዱትን ቅመም መጨመር ትችላላችሁ እኔ አሁን እዚህ የመረጥኩትኝ እርድና ነጭ አዝሙድ ነው የጨመርኩት ከዛ ይሄንን አብሬ በደንብ አድርጌ ከጠበስኩት በኋላ የዛኔ ነው የፈጨሁትን የናዕና ቅጠልና ቆስጣውን እዚህ ላይ መጨመረው ማለት ነው ያው እንደምታዩት በደንብ አድርጌ ነው የፈጨሁት ስሙዝ ሆኗል አሁን በደንብ ሲዋሃድ ይባሳ አረንጓዴ የሆነ ነው የሚመጣው የሚገርማችሁ ነገር ይሄ ምግብ ከስጋ ጋር አብረን ጨምረን ስንሰራው ቆስጣው ብዙም ጣዕሙ ምግቡ ላይ አያስታውቅም ትንሽ የሚያስታውቀው ምንድነው የናዕናው ቅጠል ነውና የናዕናው ቅጠል ደግሞ ጣዕሙን ቆንጆ ነው እንጂ የሚያደርገው ሌላ ምንም እንትን አይለውም በጣም ቆንጆ ጣዕም ነው የሚያመጣውና አሁን ስጋውን ከጨመርኩ በኋላ ጋዙን በጣም እስከመጨረሻው ቀንሰዋለሁ ለምን ብትሉ ጋዙ በጣም ከተግለበለበ ምን ይሆናል ስጋው ፍርፍር አይልም እና በደንብ ብትን እንዲል ስለምፈልግ ቀስ ያልኩኝ ጋዙን ቀንሼ በደንብ አድርጌ ከሶሱ ጋር አዋህደዋለሁ ከዛም ደግሞ እሱ እንደዛ እየተዋሃደልኝ እየበሰለልኝ ማለት ነው ጋድንች አዘጋጃለሁ የለጣለሁ ማለት ነው እና እኔ መረጥኩት ድንች ቅድም እንዳያችሁት አነስ ያሉት ድንቾቹን ድንች ነው ያው እንቁላል እንዲመስሉ ብዬ ነው እነዚህን የመረጥኩት
እናንተ የምትፈልጉትን ድንች መምረጥ ትችላላችሁ። ይሄንን መቆራረጥ ትችላላችሁ። መቆራረጥም የማትፈልጉ ከሆነ ደግሞ ተለቅ ያለውን መጠቀም ትችላላችሁ። እንደናንተ ምርጫ ማለት ነው። ያው እዚህ ጋር እንደምታዩት አረንጓዴ ሆኗል። እንደውም ካሜራው ትንሽ ላይት በስቶበት ነው እንጂ ፊት ለፊት ብታዩት በጣም በቃ አረንጓዴ ነው መልኩ። እና ስጋ እንኳን መኖሩ ብዙ አያስታውቅም። ያው እንዳያችሁት በትንትን ብሏል። ቆንጆ ሆኖ በስሏል። ከዛም በመቀጠል ልጅ ያዘጋጀሁትን ድንች ጨምራለሁ። ያው ድንቹን 5 ደቂቃ ያህል አብሬ አበስለዋለሁ። ብዙ ሙክክ ብሎ እንዲበስል አልፈልግም፣ እንዲሰባበር አልፈልግምና ብዙ ጊዜ አላቆየውም። አትሊስት 5 ደቂቃ ያህል አብሬ ከምንቸቱ ጋር አበስለዋለሁ። ያው እንግዲህ ከ5 ደቂቃ በኋላ ይሄንን ይመስላል። ትንሽ ወፈር ስላለ ትንሽዬ ሙቅ ውሃ ጨምርበታለሁ። ለምን ትንሽ የምጨምረው ምክንያቱም በጣም እንዳይቀጥንብኝና ቆንጆ ሆኖ ለድለድ ያለ እንዲሆን ነው የምፈልገው። እናንተ ያው ቀጠን ያለ የምትፈልጉ ከሆነ እንደ ራሳችሁ ምርጫ በርከት ያለ ውሃ መጨመር ትችላላችሁ። እንግዲህ አሁን ያው እንደምታዩት በጣም ቆንጆ ሆኗል። ይሄ እንላችሁ ቆንጆ ነው፣ ሁሉ ነገር በስሏል። አሁን በመጨረሻ የሚቀሩኝን ቅመሞች ኮረሪማ፣ የኢትዮጵያ ቅቤ 1 ሾርባ ማንኪያ የሚሆን ጨምራለሁኝ። አሁን እዚህ ጋር እንዳያችሁት እንዴት እንደሚያምር በዳቦ ወይ ደግሞ በሩዝ ደግሞ በእንጀራ ብትበሉት ሁሉም የሚያስኬድ ነውና በጣም ነው የሚጣፍጠው። እኔ ደግሞ የወደድኩት የሚገርማችሁ ነገር ይሄ ምንቸት አብሽ ከጎኑ አዋዜና ትንሽ እርጎ አድርጌ ነው የበላሁትና በጣም እንደዛ አድርጌ ነው ሁሌ የምበላው። በጣም ነው የሚጣፍጠው እንደዛ አድርጋችሁ ስትበሉት፣ አዋዜና እርጎ ከጎኑ አድርጋችሁ ስትበሉት ማለት ነው። እንደዛ አድርጋችሁ ብትሞክሩት ደስ ይለኛል። ካልሆነም ደግሞ በሩዝም በፒታ ብሬድም ባላችሁ በቤታችሁ ባላችሁ መጠቀም ትችላላችሁ። ይኸውላችሁ እዚህ ጋር እንደምታዩት ቆንጆ የሆነ ለየት ያለ መልክ ያለው፣ በዛ ላይ ደግሞ ያው ስፒናችን ሜንትም ቢሆን ማለት ነው አና ማለት ነው ለሰውነታችን ጥሩ ጠቃሚ ነገሮች አሉት። እንደዚህ አድርገን ለየት አድርገን ብንሰራው ጥሩ ነው። እንግዲህ ለዛሬ ያዘብኩት ስራ ይሄንን ይመስላል። ስለ ጊዜያችሁ በጣም ነው የማመሰግነው። በሌላ ስራ እስከምንገናኝ በሰላም ቆዩ።